ኃያል ሆይ በክፋት ለምን ትኩራራለህ? አንተ በእግዚአብሔር ዓይን የተናቅህ እንዴትስ ዘውትር ትታበያለህ? አንተ ማታለልን ስራዬ ብለህ ያዝህ፣ አንደበትህ እንደ ሰላ ምላጭ ጥፋትን ያውጠነጥናል። ከበጎ ነገር ይልቅ ክፋትን፣ እውነትን ከመናገር ይልቅ ሐሰትን ወደድህ። አንተ አታላይ አንደበት ሆይ ጎጂ ቃላትን ሁሉ ወደድህ። እግዚአብሔር ግን ለዘላለም ያንኮታኩትሃል፣ ይነጥቅሃል፣ ከድንኳንህም መንጥቆ ያወጣሃል፣ ከሕያዋንም ምድር ይነቅልሃል። ጻድቃን ይህን አይተው ይፈራሉ፣ እንዲህ እያሉም ይስቁበታል። እግዚአብሔርን መጠጊያ ያላደረገ ነገር ግን በሀብቱ ብዛት የተመካ በክፋቱም የበረታ ያ ሰው እነሆ። እኔ ግን በእግዚአብሔር ቤት እንደ ለምለመ የወይራ ዛፍ ነኝ። ከዘላለም እስከ ዘላለም በእግዚአብሔር ምሕረት እታመናለሁ። ስላደረግከው ነገር ለዘላለም አመሰግንሃለሁ። ስምህ መልካም ነውና ስምህን ተስፋ አደርጋለሁ። በቅዱሳንም መካከል አመሰግንሃለሁ።